ሚዲያና የፖለቲካ ቡድን የተቀላቀለበት ባለቤቱ ማን እንደሆነ በግልጽ የማይለይበት ግልጽነትና ጥያቄነት የሌለበት በሃይማኖት ተቋማት ላይ በሃይማኖት አማኞች ላይ የግልጽ ይፋዊ የሆነ ቂምና ጥላቻ ሲሰበክ የሚውልበት እንዳልኩ የሚዲያው ስራና እንደ ሚዲያ ያላቸው አቋምና እንደ ፖለቲካ ድርጅት ጋር ያላቸው ግንኙነት ነጥሎ በግልጽ የተቀመጠ ስላልሆነ የፖለቲካ እነዚህ ሚዲያዎች ተጠያቂም ለማድረግ ወደ መደበኛ ስራቸው እንዲገቡ እና ግልጽነቱም ተጠያቂነቱም እንዲኖር ለማድረግ በምታደርገው ጥረት የዛ የፖለቲካው ኢንተርቬንሽን ጣልቃ ገብነትን ማስወገድ ሁሉ አስቸጋሪ ሆነ። ለዛም ለብሮድካስት ባለስልጣንም ነገሩ በቀላሉ ማስተዳደር እየከበደ የመጣበት ሁኔታ እንዳለ ትረዳለ። ያም ሆነ ይህ ግን ሚዲያዎቹ በራሳቸው አንደኛ የፖለቲካ ጣልቃ ገብነቱ አለ። አሁን ደግሞ ቀድሞ የመንግስት ልሳን ነበሩ። አሁን ደግሞ የተወሰኑ የፖለቲካ ቡድኖች ልሳን እየሆኑ የመጡበት ሁኔታ እንዳለ ኦኬ። እንግዲህ በተለያዩ ለምሳሌ ትግራይ ሚዲያ ሃውስ አለ፣ የትግራይ ክልል ቴሌቪዥን በራሱ አለ፣ የእሱ አፍሌትድ የሆኑ ቻናሎች አሉ፣ ኦኤምኤን አለ ብለህ ጠቅሶ ትችላለህ። እነዚህ እንትኖች ኢቨን አስራትም እስከ ቅርብ ጊዜ ድረስ ተመሳሳይ ነገር ነበር አካሄዳቸው። ለምሳሌ የኦኤምኤና ከመስራረቱ ካመጣጡ ጀምሮ ስህተት ነው አይደለም? ዜን ያንን ስህተት በተመሳሳይ ስህተት መንገድ ካላረመን ብለው ይሄዱ ደግሞ እንደና አስራት አሉ። ይህን በዚህ ረገድ ከሰሩና ይህን የቂምና ጥላቻ ፖለቲካ ስላራገቡ ብቻ ህልውናቸው እዛ ላይ ተመሰረተ እንደሆነ የሚያውቁ ደግሞ እነ ድምፀ ወያኔዎች አሉ። እነሱ ከመስራታቸው የሚጀመረ ነገር ነውና ነገሩ የሆነ ቦታ መገታት ነበርበት፣ የሆነ ቦታ መለየት ነበርበት። ግን ዝም ስለተባል ትክክል ነው ማለት አይደለም። ስህተት መሆኑን እንኳን አንተ ማንም ሰው ያውቀዋል። ያ ስህተት አንተ ላይ ስለመጣ ብቻ እንዳዲስ ልጅ ሌሎች ሰዎችን የህይወትም ዋጋ አስከፍሏቸዋልና ያ ነገር የሆነ ቦታ መገታት እንዳለበት ነው። ጉሽ ሚዲያ ኔትወርክና ቡልቲን ብሮድካስቲንግ ሰርቪስ የሚባሉት በአንድ የግብጽ ደህንነት ኃላፊ ቦታ ተይዞላቸው ግብጽ ውስጥ ከሚገኝ አንድ ማረፊያ ቤት ውስጥ ተቀምጠው የሚያሰራጩ ናቸው። ድምፀ ወያኔ እዚህ አለ፣ አስራት ቴሌቪዥንም እዚህ አለ፣ ኦኤምኤንም እዚህ አለ፣ ሌሎች ሚዲያዎችም እንዲሁ እዚህ አሉ። የሚያንጸባረቁት አቋም እንዴት እንደሆነ ምን አይነት እንደሆነ ሁላችንም የምናውቀው ነው። እነዚህ አሁን የጠቀስካቸው ኩሽ ሚዲያም ሆነ ቡልቱ ሚዲያም ሆነ አኖል የሚልም አለ ገዳ የሚልም አለ፣ እነዚህም አራት ኦሮምኛ የሚያወሩ ሚዲያዎች መቀመጫቸው ግብጽ ነው። ሰሞኑን አሁን በስፋት የሚያራገቡ እነ ፕሮፌሰር ዝቃኤል እነ ማነው እነ በቀለ ገርባ እነ ፕሮፌሰር ሄኖክ እነ ብርሃነ መስቀልሰኝ አሁን እነዛ ሰሞኑን የጥላቻ ፖለቲካ የሚያራምዱባቸው ሚዲያዎች መቀመጫቸው ግብጽ መሆኑ ምን ያሳያል ነው። እሴ ሁለተኛ ሲጀመር ሌሎቹ ሚዲያዎች እዚህ ቅድም የጠቀስኳቸው እነ ኦኤምኤን እነ ትግራይ ሚዲያ ሃውስ ብለን ያልናቸው እነ ድምፀ ወያኔ እና ሌላ ስራት እዚህ ተቀምጠው ስራቸውን እየሰሩ እነዚህኞቹ ግብጽ ድረስ ሄዱበት ምክንያት ምንድን ነው? ሚዲያ ፍሪደም የለም የሚዲያ ነጻነት የለም ብለህ እንዳትለኝ። ይኸው እዚሁ ሀገር ውስጥ ተቀምጦ ጦርነት እንደሚያውጁ በተግባር አየነው እኮ። ስለዚህ እዛ ተገዝተው እንደው መጀመሪያ ኦሮምኛ የሚያወሩ ግብጻውያን ቢያወጡ ነበር ይሄን ነገር ዝርዝራቸው የትኞቹ ሚዲያዎች መቀመጫቸው እንትኑ ስልካቸው አድራሻቸው ምናምን ነገርና የሄዱበት አልሐማ ራሱ ቅጥረኞች እንደሆኑና የባንዳነት ተግባር እየሰሩ እንዳሉ ከዛ በተጨማሪ ደግሞ ሌሎችም እዚህ አሁን የተነሳው ግርግር ራሱ መነሻ ያደረገው እዛ ግብጽ ውስጥ እንደሆነ የሚጠቁሙ ነገሮች አሉና እዛም የሄዳቸው በራሱ የነሱ ቅጥረኛ የነሱን አጀንዳ የሚያስፈጽሙ እንደሆነ ነው የሚያሳየው። ይኸውልህ ሲጀመር መጀመሪያ ሲጀመር እኔ ቅድም ጠቀስኩል አራት ሮምኛ ቋንቋ የሚናገሩ ሚዲያዎች መቀመጫቸውን ግብጽ ሲያደርጉ ሁሌ በአይነ ቁራኛ ነበር ማለት ነው። እዛ ሚዲያ ላይ የሚቀርቡ ሰዎች፣ እዛ ሚዲያ ላይ የሚንጸባረቁ ሀሳቦች፣ እዛ ሚዲያ ላይ የሚሰሩ ስራዎች ኦኬ በሙሉ በአይነ ቁራኛ ነበር ማለት ኦኬ። ከዚህ ያኮረፉ ሰዎች በሙሉ እዛ ሚዲያዎች ሄዶ ነው እንትን የሚሉት። ያ አንድ በለኝ። ሁለተኛ የተባበሩት መንግስታት ላይ የተባበሩት መንግስታት የጸጥታው ምክር ቤት ላይ የኢትዮጵያ ተወካይ ንግግር እያደረጉ ባለበት ቅጽበት ነው ይሄ ነገር የተከሰተው አይደለም? በማክሮሱ ኢትዮጵያ ውስጥ አመስቲ ከሰጠስ በተመሳሳይ
ግብጽ ውስጥ ማን ነው ሱዳን ውስጥ ተመሳሳይ ግራ ይገባው አመስ ተከስክሷል እዚ ኢትዮጵያ ውስጥ ባጃሉ ምክንያት ሁከስ በጠበጥ በተመሳሳይ ሱዳን ውስጥ ሁከት ተከት በዛው እለት ምን እንደሚፈልጉ ግራ ይገባቸው ግር ብለው ይወጡ ልጆች አንድ ሰው ሞቷል ይሁን ሰዎች ቆስለዋል በዛ ምክንያት ሱዳን ውስጥ አሁን ሲናሪዮን ታይዟል አራት ሚዲያዎች ሮምኛ ቋንቋ የሚናገሩ ሚዲያዎች ሱዳን ውስጥ ማን ነው ግብጽ ውስጥ መቀመጫቸውን አድርገው በተከታታይ ካምፔን ሲያደርጉ መቆየታቸው እዚ ኦሮሚያ ውስጥ ምን ለመስራት ምን አይነት ውከትና ብጥብጥ ለማስነሳ ሲሰራ እንደነበረ አንድ ታያይዘዋል ሁለተኛ ይሄ ችግር የተከሰተው ምናልባት የሱዳን አዲሱ መንግስት ሞሮፍ ከኢትዮጵያ መንግስት ጋራ ለዶክተር አብይ አስተዳደር ጋር አብሮ ሊድ የሚችል አቋም ነው ያላቸው ችግር ሆኖና አሁን በግብጾች ተጽዕኖ ውስጥ የወደቀው የሱዳን ጦር ነው የሱዳን ጦር ለምሳሌ አንዱ ጀነራል አሁን ከግብጹ ፕሬዝዳንት ጋር አማካሪ ሆኖ የሚሰራው ግለሰብ እኛ እዚ መቀሌ ከመሸጉት ከነጌታቸው አሰፋ ነጌታቸው ረዳ ጋር የሚገናኘው ጀነራል ከአልሲሲ ጋር የሚገናኝ ነው እና እሱ ከለውጡ በኋላ ሸሽቶ ግብጽ የገባ ነው እሱ ቀድሞ የነበረው ኔትወርክ ተጠቅሞ የሱዳንን ጦር ፍልትሬት አድርጎ ገብተው ከኢትዮጵያ ግጭት ለመፍጠር ጥረስ ያደርጉት አስተውላለ ይሄ ጦሩ ሳይድ ነው ሲቪል አስተዳደሩ አዲስ የመጣው አመራር ግን ከኢትዮጵያ መንግስት ጋር የቀረበ ግንኙነት ነው ያለው እዛ መንግስት ላይ ተመሳሳይ የፖለቲካ ጫና እየፈጠሩ እንደሆነ ኢትዮጵያ ውስጥ እያደረጉ ያሉት በተመሳሳይ የህዳሴው ግድብ ላይ የሚደረገው ድርድር ሲስተጓጎል ተስተጓጎለ ብለህ ትላለህ ይሄ ብሔራዊ ጥቅም ነው ይሄ ብሔራዊ ስትራቴጂ ነው ይሄ ሀገርና የህዝብ ጥቅም ነው ሉዓላዊነት ጉዳይ ነው ይሄ ጉዳይ ሲነሳ ድርድሩ ሲስተጓጎል ጆዋር መሐመድ ያለው ነገር ነበር እና ሁሌ ካምሮ ሊጠፋ ያልቻለ ነገር ስለዚህ ምርጫው ይሁን ነው ድርድሩ ምርጫው ከምርጫው በኋላ ይካሄድ ብሎ ጥያቄ አቀረቡ ነበር እንዴት ሐሳብ ሊመጣልህ እንዴት ይሄ ሊሆን ይችላል እንዴት እንዲህ ያለ ሐሳብ ራሱ ሊገለጽልህ ይችላል እንዴት የኢትዮጵያ ፖለቲካ ምርጫና በኢትዮጵያ ሉዓላዊነት ላይ ተካረጠና አደጋ እንዲ ላጣምረል ታዩት ይችላል እዚህ ከዛ በኋላ ደሙ ከሰሞኑ ደሙ ድርድሩ ተቋረጠና ኢትዮጵያ እንትናለች ብሎ ደሙ እንትን ሲል የነበረ ሁኔታ አለ ኢን ዘ ሚን ታይም ደሙ ግብጻውያን ሲጽፉት የነበረው አለ ሶሻል ሚዲያ ላይ ከሰሞኑ የዶክተር አብይ መንግስት መሃል ሀገር ላይ ኮንትሮል የለውም ፖለቲካል ካፒታል የለውም ሲሉ እነዚህን አያይዛቸው ትመለከታቸዋለህ ዌል ኦርኬስትሬትድ ሆኑ ከዚህ ከአዲስ አበባ እስከ ግብጽ ካይሮ ድረስ የተዘረጋ እስከ ሚኒሶታ ድረስ የሚሻገር ኔትወርክ ያለ ለፖለቲካ ስልጣን ሲባል ለፖለቲካ ጥቅም ሲባል ሀገርን ህዝብን ማንኛውንም አይነት ነገር መስዋዕት ለማድረግ የተዘጋጀ በማንኛውም አግባብ በማንኛውም መስዋዕት የራሱን ስልጣን የበላይነትና ጥቅም ለማስከበር የሚንደረደር ኃይል እንዳለ ትረዳለ ይሄ ግን ከግብጾች ጋር የተያዘ መሆኑን ለማየት አንድ የኛው የውስጥ ራሱ ዝክዛሬ ነበረው ሁለት የእንደዚህ ቀደም የተጠቀስኩልህ መቀመጫቸውን ግብጽ ያደርጉ ሚዲያ ሶስት ኢትዮጵያ ሲተፈጠረው ችግርን የተፈጠረበት እለት ራሱ የኛ ጉዳይ በተባበሩት መንግስታት ጸጥታው ምክር ቤት ላይ እየታየ ነበር መሆኑ ከዛም አልፎ ደግሞ ችግሩ የተፈጠረው በተመሳሳይ ቀን ኢትዮጵያና ሱዳን ላይ መሆኑ የፖለቲካ ጫና ለማድረግ ከዛም ጀርባ የተጠና የተዘጋጀ አካሄድ እንዳለ እንድትጠረጥር ያደርጋል ብዬ ነው ማሰብ።